ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ይህ ዜድ ኦንላይን ነው። በዛሬው ቪዲዮ ኮምፒውተር የተግባር ልምምድ ለጀማሪዎች ነው ማለት ነው ይዤ የመጣሁት። ወደ ጉዳያችን። ቪዲዮ የሚሆነው ለጀማሪዎች ነው። ስለዚህ እኔ የምጠቀመው ዊንዶው 11 ነው ማለት ነው። አንዳንዶቻችሁ ልትጠቀሙበት ትችላላችሁ። እንዲሁም ዊንዶው ቴን ላይ ያላችሁም በተመሳሳይ ያው ብዙም የተለያየ ስላልሆነ እናንተም መከታተል ትችላላችሁ ማለት ነው። ያው እንደነገርኳችሁ ቪዲዮ ለጀማሪዎች ነው የሚሆነው ማለት ነው። ወይም ኮምፒውተር ጀማሪ ለሆኑ ሰዎች ነው የሚሆነው። ስለዚህ ከራይት ክሊክ ጀምረን ዲስክቶፓችን ላይ ከገብተን ማለት ነው ራይት ክሊክ ጀምረን ነው የምናየው ማለት ነው። ራይት ክሊክ ስናደርግ እንግዲህ የሚመጡልን ይኖራሉ ማለት ነው። ቪው የሚላለ ማለት ነው። ቪው ላይ እንግዲህ ላርጅ አይከን፣ ሚዲየም አይከን፣ ስሞል አይከን የምንቀያየርበት እንዲሁም አውቶ አሬንጅ አይከን የምናደርግበት የዲስክቶፓችን አይከኖች በአውቶማቲካሊ አሬንጅ እንዲሆኑ የምንቀይርበት እንዲሁም አላይን አይከን ቱ ግሪድ ነው የዲስክቶፓችን ላይ አይከኖችን ልክ ስናንሸራትት ወይም ወደ እነሱ ስናስጠጋ አይከናችን ላይ የክብ ምልክት እንዲያደርግልን የምናደርግበት እንዲሁም ሌላው ሾው ዲስክቶፕ አይከን አይከናችንን ሾው እንዲሆኑና እንዳይሆኑ ሙሉ ለሙሉ ከዲስክቶፕ እንዲጠፉና እንዳይጠፉ የምናደርግበት ሴቲንግ ነው ማለት ነው። እዚህ ቪው ላይ ራይት ክሊክ ቪው ላይ ማለት ነው። ሌላኛው ሶርት ባይ ላይ ነው። ሶርት ባይ እንግዲህ የዲስክቶፕ አይከናችንን ሶርት የምናደርግበት ነው ማለት ነው። እንግዲህ ሶርት የምናደርገው በኔም ሊሆን ይችላል፣ በሳይዝ ሊሆን ይችላል፣ በአይተም ታይፕ ሊሆን ይችላል፣ እንዲሁም በዴት ሊሆን ይችላል። ሌላኛው ዜው ጋር የተለያዩ ሴቲንጎች አሉ ማለት ነው። ራይት ክሊክ አድርገን የግራፊክስ ፕሮፐርቲ እንዲሁም ዲስፕላይ ሴቲንግ እና ፐርሰናላይዝ ጋር የምንሰራቸው ማለት ነው። በአጠቃላይ እነዚህን ሴቲንጎች ኮንፊገር እናደርጋለን ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁን ሁኑ እንላለን ማለት ነው። መልካም ቆይታ። ከራይት ክሊክ ነው የምንጀምረው ማለት ነው። ስለዚህ አጠቃላይ ያሉትን ከዚህ ጀምረን እስከ መጨረሻው ድረስ ለማየት እንሞክራለን ማለት ነው። የመጀመሪያው ቪው ነው። ቪው ላይ እንግዲህ አይከኖችን ላርጅ ማድረግ አለ ማለት ነው። እንደምታዩት አይከኖች ትልልቅ ሆኗል ማለት ነው። ስለዚህ በዚህ መንገድ በምንፈልገው መንገድ መቀየር እንችላለን ማለት ነው። ከፈለግን ሚዲየም አሁንም ቪው ላይ እንዲሁም ስሞል ማድረግ እንችላለን ማለት ነው። እንደምታዩት በዚህ መንገድ ነው ማለት ነው። ስለዚህ የሚመቸንን እኛ መቀየር እንችላለን ማለት ነው። እዚህ ጋር አውቶ አሬንጅ አይከን የሚለው አይከናችንን ዲስክቶፕ አይከናችንን በራሱ አሬንጅ እንዲያደርገው ወይም ቦታ እየሰጠ እንዲሄድልን እንዲሁ የተዝረከረከ እንዳይሆን የምናደርግበት ነው ማለት ነው። ሌላኛው አውቶ አሬንጅ አይከን የሚለውን ስናጠፋው እንደምታዩት መነጣጠል ይችላል ማለት ነው። አይከኖች ሌላም ፎልደር እንዲሁም ፋይሎችን ዲስክቶፕ ላይ በምናደርግበት ጊዜ እየተነጣጠለ በየቦታው ሲሆን አመቻ አይሆንም ማለት ነው። ስለዚህ በየቦታው ደግሞ ማድረግም ከፈለግ እንደ ፍላጎታችን ነው። ይሄኛውን አንቲክ በማድረግ ወይም የራይት ምልክቷን በማጥፋት መቀየር እንችላለን ማለት ነው። ይሄ ነው እዚህ ጋር ያለው ነገር። ስለዚህ እንደምታዩት አይከኖች በዚህ መንገድ ይቀመጣሉ ማለት ነው። ሌላኛው እዚህ ጋር አላይን አይከን ቱ ግሪድ የሚል ነው። አይከኖች ላይ ምን አድርግ ነው? ከላዩ ላይ የክብ ምልክት እንዲያደርግ ነው። ሌላኛው ሻው ዲስክቶፕ አይከን እና አንሾው ስናደርገው እዚህ ጋር ስናጠፋው ማለት ነው ይጠፋል። አሁንም ደግሞ ቲክ ስናደርገው አይከኖች እንደምታያቸው ይመጣሉ ማለት ነው። ስለዚህ በዚህ መንገድ ማጥፋት ወይም ሾው እንዲሁም አንሾው እንዲሆን ማድረግ እንችላለን ማለት ነው። ሌላኛው ሶርት ባይ የሚለው በስም በሳይዝ በአይተም ታይፕ እንዲሁም ዴት ሞዲፋይድ የሚላለ ማለት ነው። ስለዚህ የዲስክቶፕ አይከኖችን በምንፈልገው መንገድ ሶርት ማድረግ እንችላለን ማለት ነው። ለምሳሌ በሳይዝ ስንለው እንደምታዩት በሳይዝ አስቀምጦታል ማለት ነው። በአይተም ታይፕ ስንለው እንደዚህ እንዲሁም ዴት ሞዲፋይድ በምንልበት ሰዓት እንዲሁ ያስቀምጥልናል ማለት ነው። ሌላኛው ሪፍሬሽ ነው። ሪፍሬሽ የሚለው ኮምፒውተራችን ለአዲስ ስራ ዝግጁ እንዲሆን የምናደርግበት
መንገድ ነው ማለት ነው። የተለያዩ ፕሮግራሞችን ከፍተን ስንሰራ ቆይተን እንዲሁም እነዚያን ሶፍትዌሮች ወይም አፕሊኬሽን በመዝጋት ሪፍሬሽ በምናደርግበት ጊዜ ወደ ለአዲስ ስራ ዝግጁ እንዲሆን የምናደርግበት ነው ማለት ነው። ሪፍሬሽ የሚለው ሌላኛው አንዱ ሞቭ የሚለው ከዲስክቶፓችን ላይ ያጠፋ ነው ወይም ሞቭ ያደረግነው ፋይል ካለ እሱን ለመመለስ የምንጠቀምበት ነው ማለት ነው። አንዱ ሞቭ የሚለው ሌላኛው እዚህ ጋር ኒው የሚል አለ። ኒው ጋር እንግዲህ ብዙ ጊዜ ፎልደር ነው የምንፈጥርበት በዚህ በኒው ማለት ነው። ራይት ክሊክ ብለን ኒው ከዚያ ፎልደር ለምሳሌ አንድ ፎልደር ልፍጠር፣ ዜድ ኦንላይን የሚል ፎልደር ልፍጠር ማለት ነው። ስለዚህ ፎልደር ዲስክቶፕ ላይ መፍጠር ቻልን ማለት ነው። አሁንም ኒው ጋር እንሄድና ሌሎችም ሾርት ከት ሊሆን ይችላል። ሾርት ከት ደግሞ እንዲሁ የፈለግነውን ፋይል የተለያዩ ሀርድ ዲስክ ላይ ያሉ ፋይሎችን እንዲሁም የተለያዩ ቦታ ላይ ያለን ፋይል ሾርትከት አድርገን ዲስክቶፕ ላይ አምጥተን በቀላሉ ከዲስክቶፕ ለመክፈት ወይም መረጃውን ለማግኘት ይጠቅመን ነው ማለት ነው። ስለዚህ አሁን ፒክቸር የሚለው ሾርትከት እንዲሆን እየፈለግ እናስገባው። ስለዚህ አሁን ፒክቸር በቀጥታ ሾርትከት አድርጌዋለሁ ማለት ነው። ከዲስክቶፕ ፋይሉን መክፈት እችላለሁ በቀላሉ ማለት ነው። ሌላኛው እነዚህን አፕሊኬሽን ሶፍትዌሮችን መክፈት እንችላለን ማለት ነው። በዚህ በራይት ክሊክ ኒው በሚል ማለት ነው። እንደምታያቸው ብዙ ናቸው። ኦፊስ አሉ፣ ኤክሴል፣ እንዲሁም አክሰስ ሌሎችም ይኖራሉ ማለት ነው። ስለዚህ በዚህ መንገድ መክፈት እንችላለን ማለት ነው። ኒው ጋር በዚህ መንገድ ነው የምናስተካክል ወይም መስራት የምንችል ማለት ነው። ሌላኛው ዲስፕላይ ሴቲንግ ነው። ዲስፕላይ ሴቲንግ ጋር እንግዲህ እንደምታዩት ብዙ ሴቲንጎች ነው ያሉ። የመጀመሪያው እንግዲህ የከፈትኩት ዲስፕላይ ነው። እዚህ ጋር ናይት ላይት የሚል አለ። ያው ላይቱን ወደ እንግዲህ ምሽት ላይ ስንጠቀም የምንጠቀመው ላይት ነው። ይሄ ያው እንደ ፍላጎታችን ነው፣ ወይ ብራይትነሱ እንዳይጎዳን ወይም በተሻለ ብራይትነስ መጠቀም ስንፈልግ በዚህ መንገድ ማስተካከል እንችላለን ማለት ነው። እዚህ ጋር ተርን ኦፍ ነው የሚለው፣ ተርን ኦን እናደርገዋለን። ተርን ኦን ካደረግን በኋላ የራሳችን አሬንጅመንት እንሰራለን ማለት ነው። ያው እንትኑ ይቀየራል ማለት የናይት ላይት ወይም የደብዘዝ ያለ ላይት ነው የሚያሳይ። ሌላኛው እዚህ ጋር ካለር ፕሮፋይል የሚል አለ። ባይ ዲፎልት ያስቀመጠው አለ የሞኒተሩ ማለት ነው። ስለዚህ በዚያ መንገድ ነው እዚህ ጋር ባይ ዲፎልት የተቀመጠ አለ። ሌላ የዲስፕላይ እንትን ስለሌለው ኮምፒውተሩ በዚህ መንገድ የተቀመጠ ማለት ነው። ሌላው ስኬል ኤንድ ላይአውት የሚል ያለው ማለት ነው። እዚህ ጋር ዲስፕላይ ካስተም ስኬሊንግ የሚል አለ። ባይ ዲፎልት እዚህ ጋር የተቀመጡትን ብቻ ነው ማለት መጠቀም የምንችለው፣ ምክንያቱም እዚያ ከላይ እንደምታዩት የተጻፈ ጽሁፍ አለ። እሱን ማንበብ ትችላላችሁ ማለት ነው። ብዙ ጊዜ አይመከርም ወይም መጠቀም ካስተም አድርገን ሴቲንጉን መጠቀም የለብንም ነው የሚለው። ለተለያዩ ለሞኒተራችን ያው ጥሩ አይደለም ማለት ነው። ስለዚህ የተቀመጠውን ባይ ዲፎልት ያሉትን መጠቀም እንችላለን ማለት ነው። ሌላኛው እዚጋ ቴክስት ሳይዝ ነው። ቴክስት ሳይዝ እንደምታዩት መቀነስ እንችላለን። እዚጋ እንደምታዩት አሁን እየጨመርኩት ነው ማለት ነው። በምንፈልገው ሳይዝ ማድረግ እንችላለን ማለት ነው። ስለዚህ ይህን ከመረጥን በኋላ መጨረሻ ላይ አፕላይ አድርገን እንወጣለን ማለት ነው፣ የምንፈልገውን ሳይዝ። ሌላኛው እዚህ ጋር ሪሌትድ ነው፣ ከዚህ በፊት ያየነው ነው። ዲስፕላይ ሴቲንግ የሚል ነው ማለት ነው። እዚህ ጋር ዲስፕላይ ኦሪንቴሽን የሚል አለ። ይቅርታ፣ ሪዞሉሽን ነው። ሪዞሉሽን እንደምታዩት ሪኮማንድድ ያደረገችዋል። እንደ ሞኒተራችን ሊለያይ ይችላል። ግን እዚህ ጋር እንደምታዩት 1920 በ1080 ነው የሚለው ማለት ነው። ስለዚህ በዚህ መንገድ ሬዞሉሽናችን ማስተካከል። አሁን እንደምታዩት ሬዞሉሽኑን ስቀይረው በዚህ መንገድ ያሳየኛል ማለት ነው። ስለዚህ በጣም አሳጠረብኝ። ስለዚህ አልፈልገውም ማለት ነው። ስለዚህ በሚመቸና እንደየ ሞኒተራችን ደግሞ የተለያየ የሬዞሉሽን ስኬል ሊኖረው ይችላል ማለት ነው። ስለዚህ እንደዚህ ብዬ ቀያየር በምንፈልገው ሬዞሉሽን ማስቀመጥ ወይም እንዲሆን ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ ነው የምንቀይረውን። ያው መቀየር ስላልፈለግኩ ባይ ዲፎልት ሪኮማንድድ
ያደረገኝን ወይም ያስቀመጠው 1920 በ1080 ይሄን አስቀምጣለሁ ማለት ነው። እዚህ ጋር ዲስፕሌይ ኦሪንቴሽን የሚለው ጋር እንግዲህ የሞኒተራችን ያው በዲፎልት ላንድስኬፕ ነው የሚሆን ማለት ነው። ፖርትሬት ስንለው እንደዚህ እንትኑ ይገለበጣል፣ የዲስፕላይ እንትኑ በአቋም ይሆንና እንደዚህ ይገለበጣል ማለት ነው። ስለዚህ ብዙ ጊዜ ላንድስኬፕ ላይ ነው የምንጠቀም፣ ወይም ሞኒተሩንም አዙረን ቁም ለቁም አድርገን መጠቀም ከፈለግን ፖርትሬት ብለን ልንጠቀሙ እንችላለን ማለት ነው። ግን ብዙ ጊዜ ላንድስኬፕ ነው የሞኒተር የዲስፕላይ ኦሪንቴሽን ማለት ነው። ሌላኛው እዚጋ መልቲፕል ዲስፕላይ የሚላለ ብዙ ጊዜ የተለያዩ እንትኖች የምንጠቀም ከሆነ ሌላ ዲስፕላይ ማድረጊያ ሞኒተር ወይም ስክሪን ካለን በዚህ መንገድ ኮኔክት አድርገን ልንጠቀም እንችላለን ማለት ነው። ሌላም ድራይቨር ሊያስፈልገን ይችላል ማለት ነው። ይሄ ነው። ሌላኛው ዲስፕላይ ኢንፎርሜሽን የሚል ነው። የኮምፒውተራችን ወይም የላፕቶፕ ሊሆን ይችላል። ይሄ ዲስፕላይ ኢንፎርሜሽን ማየት እንችላለን ማለት ነው። እያንዳንዱን እዚጋ እንደምታየት ነው ማለት ነው። እኔ በዚህ መንገድ ማየት እንችላለን ማለት ነው። ሌላኛው እዚጋ እንግዲህ ያው ሀልፕ ነው የሚለው ስለ ሞኒተር የተለያዩ ጥኖችን እገዛ ከፈለግን በዚህ መንገድ ወደ ኢንተርኔት የሚወስደን ማለት ነው። በዚህ መንገድ ማየትና ቸክ ማድረግ እንችላለን ማለት ነው። ይህን ይመስላል ማለት ነው። ሌላው እንግዲህ እዚህ ፐርሰናላይዝ ጋር ክሊክ በማድረግ ማለት ነው። ስለዚህ እዚህ ጋር እንግዲህ በጣም ብዙ ሴቲንጎች አሉ ማለት ነው። ብዙ ጊዜ የምንጠቀምባቸው አንደኛ የመጀመሪያው ባክግራውንድ ነው። ባክግራውንድ እንደምታዩት እዚህ ጋር ብዙ የምንመርጣቸውን ባክግራውንድ ያስቀምጠውልናል ማለት ነው። እዚህ ጋር የኮምፒውተራችን ወይም የላፕቶፓችን ባይ ዲፎልት የተቀመጡ ይኖራሉ ማለት ነው። ከነሱ ይቅርታ የምንፈልገውን ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ስክሪን ሙሉ ለሙሉ ቀይረውልኛል ማለት ነው። አሁን ሌሎችንም በዲፎልት የተቀመጡ በኮምፒውተሩ መቀየር እችላለሁ ማለት ነው። እንደምታዩቸው እነዚህ ናቸው ማለት ነው። ይህ የምጠቀምበት ያው ዊንዶው 11 ስለሆነ የእሱ ነው ማለት ነው። ያው ብዙዎቻችሁ ልታውቁት ትችላላችሁ። ይህንን ኦፕሬቲንግ ሲስተም በቅርብ ጊዜ የመጣ ነው። ያው ብዙዎቻችሁ እየተጠቀማችሁበት ነው ብዬ አስባለሁ። ስለዚህ በዚህ መንገድ እንቀይራለን ማለት ነው። ሌላኛው ሶሊድ ከለር እንደምታያቸው ብዙ ጊዜ አንጠቀምበትም፣ ግን ደግሞ መጠቀም የሚፈልግ ወይም ማድረግ የሚፈልግ ካለ እንዲሁ ለማወቅ ያህል ነው እንጂ ብዙ ጊዜ አንጠቀምበትም። ሌላኛው ስላይድ ሾው የሚለው ፒክቸራችን ያለን ፎቶ ኮምፒውተራችን ላይ ያለን ፎቶ በተለያየ ደቂቃ የቀያየረ እንድንጠቀምበት የምንቀይረው ነው ማለት ነው። አሁን ፒክቸር ላይ ገብቼ ፎቶ ያስቀመጥኩበትን ፎልደር ነው ማለት ነው መርጬ የማስገባው። ስለዚህ እዚህ ጋር እኔ አሁን ያስቀመጥኩት ፎቶ አለ ብዬ ካሰብኩ ያንን መጀመሪያ አስቀምጣለሁ ማለት ነው ኢሜጁን። ከዚያ በኋላ እንደምታዩት አሁን ቴክኖሎጂ የሚል ፎልደር ቢሆን እሱን ፎልደር አስገባዋለሁ ማለት ነው። በመረጥ ነው ደቂቃ ወይም አሁን ባይ ዲፎልት 30 ሚኒት ይላል ማለት ነው። ምኑን የሚቀይርበት ማለት ነው ባክግራውንድ ወይም ያስቀመጥነው ፕሮፋይል ፒክቸር ወይም ስላይድ ሾው ማለት ነው። ይሄኛው ዊንዶው ስፖት ላይት የሚለው አሁንም በራሱ ጊዜ ያስቀመጠው ነው ማለት ነው። ባይ ዲፎልት ኮምፒውተራችን ወይም ዊንዶው ያስቀመጠውን በዚህ መንገድ እየቀየርን መጠቀም እንችላለን ማለት ነው። ሌላኛው እዚህ ጋር እንግዲህ የተለያዩ ታም ይላቸዋል ማለት ነው። እዚህ ጋር የምንቀያየርበት ነው እንደምታዩት ማለት ነው። እየቀያየራችሁ መሞከር ትችላላችሁ ማለት ነው። እዚህ ጋር ብዙ ናቸው። ዳርክ የሚላለ ናይት ኬይ ምናምን እንደዚህ ብዙዎች ናቸው። ስለዚህ እነዚህን እየቀያየር በሚመቸን መንገድ መጠቀም እንችላለን ማለት ነው። ሌላኛው እዚህ ጋር ከባክግራውንድ ቀጥሎ ያለው ያው ይህን ከዚህ በፊት አይተናል ማለት ነው። ስለዚህ ባክግራውንዱን ወደ ነበረበት ቀደሙ ላይ ላድርገው። ስለዚህ ፒክቸር አድርጓለሁ ማለት ነው። ባይ ዲፎልት ዲስክቶፓችን ላይ ያለውን ይሄ እንግዲህ እዚህ ጋር ይህንን ማጥፋት አለብኝ ማለት ነው። እንደምታዩት ባክግራውንዱ ከጫፍና ጫፍ ላይ
ክፍተት ያለው ነገር ነው። ስለዚህ ሙሉ እንዲሆን አድርጌ መጠቀም ያለብኝ ማለት ነው። ምክንያቱም ውበቱን ያጠፋዋል። ያው መቼም ስንጠቀምበት ኮምፒውተራችን የተሻለ እንትን ቢኖረው ደስ የሚል ባክግራውንድ ቢኖረው ደስ ይላል ማለት ነው። ስለዚህ በዚህ መንገድ እየቀያየርን የራሳችንን በምንፈልገው መንገድ ባክግራውንዳችን መቀየር እንችላለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ብዙ ሴቲንጎች ነው ያሉ። ስለዚህ እያንዳንዱን ቸክ እያደረግን መቀያየር እንችላለን ማለት ነው። ጊዜ ያው ልምምድ ማድረግ ነው ማለት ነው። እያንዳንዱን ለውጥ ደግሞ ፕራክቲስ እያደረግን ስንሰራው ወይም ገብተን እየሰራን ስናየው ነው ማለት ነው ሊገባን የሚችለው። ስለዚህ በዚህ መንገድ መቀየር እንችላለን ማለት ነው። ሌላኛው አሁንም ፐርሰና ላይ እዚጋ ገብተን የምናገኘው ሴቲንግ አለ፣ ከለር ነው። ከለር እንደምታዩት እንግዲህ እዚጋ እንደምታያቸው ብዙ ከለሮች አሉ። ስለ ከታች ያሉት መምረጥ እንችላለን። ሌላኛው እዚጋ ካስተማይዝ ሞድ የሚላለ እዚጋ ላይት በምናደርግበት ጊዜ እንደምታዩት የእንትናችን ከለር ሙሉ ለሙሉ ተቀይረዋል ማለት ነው፣ ከብላክ ወደ ነጭ ማለት ነው። ስለዚህ ይሁን እንደምታዩት ስታርት በተኑ ጋር ምንድነው የምታዩት ዋይት ነው ከለሩ ማለት ነው። ስለዚህ ይህን የምንፈልገው ከሆነ ይህን ማድረግ እንችላለን ማለት ነው። እንዲሁም ብዙ ጊዜ ለአይናችንም እና ለተለያዩ ደግሞ እንደ ፍላጎታችን ቢለያይም ዳርክ ማድረግ ከፈለግን ወይም በጥቁር እንዲቀመጥ ከፈለግን ደግሞ እዚህ ጋር ዳርክ የሚላለ ዳርክ የሚለውን በመምረጥ ልክ እንደምታዩት አሁን ቀየረው ማለት ነው። ስለዚህ አሁን የምጠቀምበት ይህንን ከለር ነው ማለት ነው። ብዙ ጊዜ ኮምፒውተር ላይ የምናሳልፍ ሰዎች ያኛውን ላይት የሚለውን ወይም ዋይት የሆነ እንትን መጠቀም ብዙ ጊዜ አይመከርም ማለት ነው። ደግሞ ያን ያለ ኮምፒውተር ላይ የማንቀመጥ ሰዎች ያንን መጠቀም እንችላለን፣ ይሄኛው ከለር ብዙ የማይሰበን ከሆነ ማለት ነው። ስለዚህ በዚህ መንገድ እየቀያየር መጠቀም እንችላለን ማለት ነው። ሌላው ከዚህ ቀጥሎ ያለው እንግዲህ ተም ላይ ነው፣ ተምስ። ስለዚህ እዚህ ጋር እንደምታያቸው አንዳንድ ሴቲንጎች አሉ ማለት ነው። ባክግራውንድ ቅድም ያየነው ነው። ስለዚህ አሁን ድጋሚ ነው ማለት ነው። እዚህ ጋር እንግዲህ በዋነኝነት የምንሰራው እዚህ ጋር አይከኖችን ሻው እንዲሆኑና እንዳይሆኑ የምናደርግበት ነው ማለት ነው። እዚህ ጋር አሁን መርጨ ሳጠፋቸው ልክ አይከኖች ይጠፋሉ ማለት ነው። ዲስክቶፕ አይከኖች እዚህ ጋር ይጠፋሉ ማለት ነው። ሌላው አሁንም ደግሞ ስፈልጋቸው ከዚህ ጋር ቴክ በማድረግ አፕ ላይ ኦኬ እለዋለሁ ማለት ነው። እንደምታዩት አይከኖች መጥተዋል ማለት ነው። ዲስክቶፕ አይከኖች በዚህ መንገድ ሸው ኤንድ አንሸው የምናደርግበት ነው ማለት ነው። ስለዚህ ይሄኛው ድጋሜ ነው፣ ቅድም ያየነው ስለሆነ ድጋሜ ማየቱ አያስፈልግም። ሌላው እንግዲህ እዚህ ጋር ሎክ ስክሪን ነው። ሎክ ስክሪን ማለት ኮምፒውተራችን በማንጠቀምበት ጊዜ ወይም ሎክ በምናደርግበት ወይም በምንቆልፍበት ጊዜ የሚታየውን ባክግራውንድ ሊሆን ይችላል፣ የተለያዩ እንትኖች ሊሆን ይችላል፣ እሱን የምንቀያየርበት ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ሎክ ስክሪን ስታተስ ነው የሚለው። ስለዚህ ካላንደር እንድ ሜል፣ ሌሎችም አማራጮች አሉ። እነዚህ እንግዲህ ምን እንዲያስቀምጥልን ነው ማለት ካላንደር እና ሰዓት እንዲያስቀምጥልን ከፈለግን ካላንደር ብለን የምንመርጥበት፣ እንዲሁም ሌሎችን ከሆነ እንትን የምንለው ይህን አሁን ለምሳሌ ፒክቸር የምንቀይርበት እዚ ጋ ሎክ ስናደርግ ፒክቸሩ ምን ፒክቸር ይሁን ብለን የምንቀየርበት ነው ማለት ነው። ከእኛም ከራሳችን ብሮዝ አድርገን መጠቀም እንችላለን። እንዲሁም ካለው ከዲስክቶፕ ባይ ዲፎልት መቀየር እንችላለን ማለት ነው። ሌላኛው ስክሪን አንድ ስሊፕ ነው በአስር ሰከንድ በአስር ሚኒት ሊሆን ይችላል። እንዲሁም ታች እንደምታዩት እየተጠቀምን እያለ ኮምፒውተራችን ወይም ዲቫይሳችን መጠቀማችን አቁመን ከስንት
ደቂቃ በኋላ ስሊፕ ያድርግ የሚለውን የምንመርጥበት ደቂቃ ነው ማለት ነው። ስለዚህ የኛ ፍላጎት ነው 10 ሚኒት ከዚያም በላይ ያለ ማለት ነው። እስከ 3 ሰዓት እንደዚህ መርጠን የምንመርጥበት ሴቲንግ ነው ማለት ነው። ስለዚህ ይህን እያንዳንዱን እየገባን ቸክ ማድረግ እንችላለን ማለት ነው። እዚህ ጋር ሁለተኛው ላይም በተመሳሳይ ደቂቃዎችን መቀየር እንችላለን ማለት ነው። ይህንም እያንዳንዱን እየገባን ቸክ ማድረግ ነው ማለት ነው። ስለዚህ የነበረውን 30 ሚኒት ላድርገው ማለት ነው። ሌላኛው እዚህ ጋር እኛው ታች ኪቦርድ ነው። ኪቦርድ ላይ እንግዲህ የተለያዩ አሁንም ዲዛይኖች ናቸው። ስለዚህ እነዚህ የምንፈልገውን ዲዛይን መርጠን የምናደርግበት ነው ማለት ነው። እዚጋ እንግዲህ ደስ ያለን ነው የምንመርጥ። ስለዚህ በዚህ መንገድ በዚህ ሴቲንግ አማካኝነት ማስተካከል እንችላለን ማለት ነው የኪቦርዳችንን ዲዛይን። ስለዚህ ይሄን ያለው ነገር እዚህ ጋር እንደምታይ ኬይ ባክግራውንድ ኦን ይላል። ኬይ ቴክስት ሳይዝ ስሞል፣ ላርጅ፣ ሚዲየም የምናደርግበትን ሴቲንግ እዚህ ጋር መቀየር እንችላለን ማለት ነው። ሌላኛው ስታርት ጋር ስታርት ላይ እንግዲህ ሾው ሪሴንትሊ አድ አፕስ የሚላለ እንግዲህ የቆዩ አፖችን እንዲያሳየን ስንፈልግ እዚች ጋር ኦን የምትለዋን የምናበራበት ነው ማለት ነው። አሁንም እንዳያሳየን ስንፈልግ ደግሞ እንግዲህ እዚህ ጋር ያለችዋን ኦን የምትለዋን ኦፍ የምናደርግበት ነው ማለት ነው። ይሄ እንግዲህ የእያንዳንዳችን የምንፈልገው ነገር ሊኖር ይችላል ማለት ነው። እኔ የምንፈልገው ለምሳሌ እናንተ ላትፈልጉት ወይም ኦን ላታደርጉት ትችላላችሁ፣ ወይም ሸው እንዲሆን ላትፈልጉት ትችላላችሁ ማለት ነው። የእያንዳንዳችን ፍላጎቱን በዚያ ልክ ስለሚሆን ማለት ነው። ግን ያው የት ጋር ገብተን ማምጣት ወይም ሴቲንጎችን ማየት እንዳለብን ለማሳየት ያህል ነው። ያው የተሻለ ግንዛቤ ኖሮኝ አይደለም፣ ግን ያለውን ነገር አብረን ለማየት ያህል ነው። ያው ምንም ጀማሪ ስለሆንኩ ማለት ነው። ስለዚህ በዚህ መንገድ ነው እንደምታዩት። አሁን የስታርት በተኑ ላይ እንግዲህ ያሉ አፖች አሉ ማለት ነው። ሪኮማንደድ ብሎ የሚያስቀምጥልን ሌሎችም እንደዚህ እንግዲህ እያንዳንዱን ዲዛይን እና እንትን የምንቀይረው ያው እንዳልኳችሁ እኛ ነን ማለት ነው። ሌላኛው ፎልደር አለ። ፎልደሮች ጋር ስታርት በተኑ ጋር እንዲቀመጥልንና እንዳይቀመጥልን የምንፈልገው ነው ማለት ነው። አሁን እኔ ሙሉ ለሙሉ ኦፍን ያደረግኳቸው ማለት ነው። እናንተ ደግሞ ይሄ እነዚህ የተዘረዘሩ ሴቲንግ፣ ፋይል፣ ኤክስፕሎረር፣ ዶክመንት፣ ዳውንሎድ፣ ሙዚክ፣ ፒክቸር ሙሉ አሉ ማለት ነው። እነዚህን ስታርት በተኑ ላይ እንዲመጡ ከፈለግ በዚህ መንገድ እንቀይረዋለን፣ ኦን እናደርገዋለን ማለት ነው። ኦን ስናደርጋቸው ይመጣሉ ማለት ነው። በዚህ መንገድ ሴቲንጋችንን ማስተካከል እንችላለን ማለት ነው። ይህ ነው። ስለዚህ ካልፈለግናቸው ደግሞ እነዚህ እንዳይመጡ ካልፈለግ አሁንም እነዚህ ሴቲንጎች ኦፍ ማድረግ እንችላለን ማለት ነው ሁሉንም። ስለዚህ እያንዳንዱን እንደዚህ በማድረግ የሚመጣውን ለውጥ ማየት ነው ማለት ነው። እዚህ ጋር ስታርት ጋር ያሉ እነዚህ ናቸው ማለት ነው። ሌላኛው ታስክ ባር ነው። ታስክ ባር ላይ እንግዲህ እንደምታዩት ታስክ ባር ማለት ታችኛው የመጨረሻ እንትን ላይ እንደምታዩት ከስታርት ቀጥሎ ወደ ታች ሰርች፣ እንዲሁም የኢሞ ምልክት የምታዩት አሉ። ሌሎችም አፕሊኬሽን ሶፍትዌሮች እንደምታዩቸው የተደረደሩበት ማለት ነው ታስክ ባር የምንለው። ስለዚህ አሁን ሰርች የሚለው ላይ እንደምታዩት ኦን ሳደርገው ሰርች የምትለዋ በተን እዚህ ጋር መጥታለች ማለት ነው። አሁንም ሳጠፋት ከዚህ ጋር ስትጠፋ ትታያለች ማለት ነው። ስለዚህ በዚህ መንገድ እንዲመጣና እንዳይመጣ ማድረግ እንችላለን ማለት ነው። ታስክ ቪው የሚለው አሁንም ታች ታስክ ባር ጋር እንዲመጣ ከፈለግ እንደምታዩት ትመጣለች፣ ትጠፋለች ማለት ነው። እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ዲስክቶፕ 1 2 3 የተለያየ 2 3 4 ዲስክቶፖችን ወይም ዊንዶ አዲስ ዊንዶን መክፈት ስንፈልግ በዚህ መንገድ ማለት ነው። ስለዚህ ይቺ ታስክ ቪው የምትለዋ በተለይ ለዚህ ነው የምታገለግለን ማለት ነው።
ስለዚህ በዚህ መንገድ ማምጣትና ማጥፋት እንችላለን። ሌላኛው ዊዲጅ ሚላለ እንደምታዩት ታች ላይ ጨመረልኝ ማለት ነው። ይህን ያመጣልኝ ማለት የተለያዩ ማስታወቂያዎች ናቸው ማለት ነው በዚህ የሚመጣበት። እንዲሁም የተለያዩ ካላንደር ሊሆን ይችላል። በየቀኑ አዳዲስ ነገሮችን ነው የምታዩበት ማለት ነው። ስለዚህ ይህንን እንዲያመጣልኝ ከፈለግኩ ይሄኛውን ቲክ አድርጋለሁ ማለት ነው። ሌላኛው ቻት የሚል ታች እንደምታዩት እንግዲህ አለ ማለት ነው። ታች ኦፍ ሳደርገው ታች ላይ ይጠፋል ማለት ነው። ኦን ሳደርገው ደግሞ ታች ላይ ይመጣል ማለት ነው። ስለዚህ እነዚህን ሴቲንጎች እያንዳንዱን ማየት ትችላላችሁ ማለት ነው። የግድ እያንዳንዱን ሴቲንጎች ብናውቃቸው ምንም ችግር የለውም ማለት ነው። ሌላኛው ታስክ ባር ኮርነር አይከን የሚለው ነው። እንግዲህ ፒን ሚኑ የሚል አለ፣ ተች ኪቦርድ አለ፣ እንድ ቨርቹዋል ታች ፓድ የሚል አለ ማለት ነው። እነዚህንም እንደምታያቸው ኦን ሳደርገው ታች ሲመጣ ታዩታላችሁ ማለት ነው። አሁንም ኦፍ ሳደርገው ይጠፋል ማለት ነው። ስለዚህ አሁንም ሚኑ የሚላቸውን ሲያመጣ ታዩታላችሁ ማለት ነው። ሌላኛው ፎንት ነው። ፎንት ጋር እንግዲህ የምንፈልገውን ፎንት መጨመር እንችላለን ማለት ነው። ከሌሉን ከኢንተርኔት ሊሆን ይችላል፣ ከተለያዩ አፑን ወይም የተለያየ ፎንቶች ይኖራሉ ማለት ነው። የምንፈልገውን ፎንት ወይም እንጠቀምበታለን ብለን ያሰብነው ፎንት ዳውንሎድ ካደረግን በኋላ ወይም እዚህ ላይ ሆነን ከተለያዩ ማይክሮሶፍት ስቶር ጋር ዳውንሎድ ማድረግ እንችላለን። እንዲሁም ዳውንሎድ የተደረገውን ደግሞ አምጥተንም ኢንስታል ማድረግ እንችላለን ማለት ነው። ስለዚህ ይህን በምንፈልገው መንገድ ፎንቶችን መጫን እንችላለን ማለት ነው። ከሌሉን ነው አሁን ያሉት በእርግጥ በቂ ናቸው፣ ግን ደግሞ ተጨማሪ ፎንቶችን መጠቀም የምንፈልግ ሰዎች በዚህ መንገድ ፎንት መጨመርና ማስተካከል እንችላለን ማለት ነው። እዚጋ ዲቫይስ ዩሴጅ ነው። ያው ጌም እንዲጠቀም እንዲሁም የተለያዩ ፋሚሊ፣ ክሬቲቪቲ፣ ስኩል፣ ኢንተርቴንመንት፣ ቢዝነስ የሚሉ እንትኖች አሉ ማለት ነው። እዚያ እንግዲህ ይሄኛው ዲቫይስ እንግዲህ ከሌላ ዲቫይስ ጋር ኮኔክት አድርገን እነዚህን ነገሮች እንድንጠቀምና እንዳንጠቀም እናደርግባቸው ናቸው ማለት ነው። እነዚህንም ማስተካከል እንችላለን። ሌላው እንግዲህ እነዚህን ይመስላሉ ማለት ነው በአጠቃላይ እዚህ ጋር ያሉ። ሌላኛው እዚህ ጋር እንግዲህ ኮንትሮል ፓናል ጋር ብዙ ሴቲንጎች አሉ እንደሚታወቀው። እነዚህንም ሴቲንጎች እያንዳንዱን እዚህ ጋር ማየት እንችላለን ማለት ነው። እንደምታዩት ካታጎሪ የሚለውን እንግዲህ በስሞልስ አድርገው እያንዳንዱ ተዘርዝረው ይመጣሉ ማለት ነው። ይህን ያለው ሴቲንግ እያንዳንዱን ማየት ትችላላችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። እያንዳንዱን ሴቲንግ በዚህ መንገድ ማየት ትችላላችሁ ማለት ነው። ኮንትሮል ፓናል ጋር በመግባት ሁሉንም እያንዳንዱ ቸክ በማድረግ ማየት ትችላላችሁ ማለት ነው። ሌላው እንግዲህ ፕሪንተር እንዴት እናስተዋወቃለን ነው። መጀመሪያ ኮንትሮል ፓናል ጋር እንሄዳለን። እሱ ጋር ከሄድን በኋላ ምንድን ነው የምናደርገው? እዚህ ጋር የተለያዩ እንትኖችን መቀየር እንችላለን ማለት ነው። ቪው ባይ እዚህ ጋር እንግዲህ ሃርድዌር ኤንድ ሳውንድ የሚለው ጋር አድ ፕሪንተር የሚል ይመጣልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት አድ የምትለውንም አሁን በድጋሚ እንመርጣለን። ስለዚህ አሁን ቹዝ ኤ ዲቫይስ ኦር ፕሪንተር ቱ አድ ዚስ ፒሲ ይላል ማለት ነው። እዚህ ጋር እንግዲህ በኔትወርክ የተያያዘ ከሆነ ኮምፒውተራችን ወይም ፒሲያችን በቀጥታ ባይ ዲፎልት ይመርጥልናል ማለት ነው። ካልመረጠ ደግሞ በሎካል የምናስተዋውቅ ከሆነም እንዲሁ አድ ፕሪንተር ዩዚንግ እንደምታዩት አን አይፒ አድሬስ ኦር ሆስትን የሚል አለ። ሌሎቹም አማራጮች አሉ ማለት ነው። ስለዚህ እኛ የምንመርጠው ከነዚህ መካከል የትኛውን ነው ማለት ነው። እንግዲህ በአይፒ እና በሆስትኔም ሰርች ማድረግ ወይም ማስተዋወቅ ከፈለግ ወይም በኔትወርክ አድ አድርገን ከሆነ ማለት ነው ፕሪንተራችን የመጀመሪያውን እንመርጣለን። የሁለተኛው በብሉቱዝ ዋየርለስ ወይም በኔትወርክ ዲስከቨሬብል ፕሪንተር የሚላለ በእሱን ማስተዋወቅ ከፈለግን የሁለተኛውን እንመርጣለን ማለት ነው። ስለዚህ እሱን እናደርጋለን ማለት ነው። የመጀመሪያውን ስንሞክር እንግዲህ በታይፕ በአይፒ አድሬስ ኦር ሆስትኔም በምናደርግበት ጊዜ እንግዲህ እነዚህ አማራጮችን ያመጣልናል ማለት ነው። ስለዚህ ብዙ ጊዜ አውቶ ዲቴክት የሚለውን ብንመርጥ የተሻለ ነው ማለት ነው። አሁን ኔትወርክ የተገናኘ ፕሪንተር ካለን ማለት ነው አውቶማቲካሊ
ዲቴክት ያደርግልናል ማለት ነው። ነገር ግን በሎካል ማስተዋወቅ ከፈለግን አድል ሎካል ፕሪንተር ብዙ ጊዜ ይህንን ነው ይህን አማራጭ ነው የምንጠቀም ማለት ነው። ስለዚህ እዚህ ጋር ዩኤስቢ የሚል እናገኛለን ማለት ነው። የሌላ ፕሪንተር እንትን ነው የሚያመጣልን። ስለዚህ አዲስ ዩኤስቢ ፖርት ደግሞ መፍጠር ስንፈልግ እዚህ ጋር መተን ዩኤስቢ ካልን በኋላ መምረጥ እንችላለን ማለት። ስለዚህ እዚህ ጋር ሚኒፋክቸር ያመጣልናል ማለት ነው። እዚህ ጋር የምትጠቀሙበትን የፕሪንተር ማኒፋክቸር ትመርጣላችሁ ማለት ነው። ብዙ ጊዜ ኤችፒ ነው የምንጠቀም። ስለዚህ ከዚህ ጋር እንግዲህ ፕሪንተራችንን ሞዴል እንፈልጋለን ማለት ነው። እዚህ ጋር እንግዲህ ባይ ዲፎልት ወይም በሎካል ፕሪንተር ጋር ካለ ማለት ነው ከዚህ ጋር ኢንስታል ማድረግ እንችላለን ማለት ነው። እንዲሁም የራሱን ሶፍትዌሮች ደግሞ በሲዲ ወይም ከኢንተርኔት ዳውንሎድ አድርገንም ኢንስታል ማድረግ እንችላለን ማለት ነው። በዚህኛውም ብዙ ጊዜ በሎካልም ይገባልናል አንዳንዴ። ስለዚህ በዚህኛውም መርጠን የራሱን የፕሪንተራችን ሞዴል ኢንስታል ማድረግ ወይም ፕሪንተር አድ ማድረግ እንችላለን ማለት ነው። እንግዲህ ግን የተሻለ ብዙ ጊዜ በሲዲ ወይም ሶፍት የራሱ ሶፍትዌር ቢሆን ይመረጣል ማለት ነው። ስለዚህ ይህን ካደረግኩ በኋላ የመጀመሪያው መርጬ ኔክስት እለዋለሁ ማለት ነው። ስለዚህ ፕሪንተር ኔም ይለኛል ማለት ነው። እንደምታዩት አሁን ፕሪንተር ሸር ወይም ሸር የምታደርጉበት እና የማታደርጉበት ኦፕሽን ነው። የምለው ድኖት ሸር እለዋለሁ ማለት ነው። እዚህ ጋር ፕሪንት ቴስት ፔጅ የምታደርጉበት ነው። ይህን አድርጋችሁ በቀጥታ ፕሪንተር አሁን ጨመርኩ ማለት ነው። ስለዚህ በዚህ መንገድ በቀላሉ ፕሪንተር ማስተዋወቅ ወይም አድ ማድረግ ይቻላል ማለት ነው። ይህን ይመስላል ማለት ነው። ከተመቻችሁ ላይክ፣ ሰብስክራይብ አድርጉ። ይመቻችሁ። ሰላሙ ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ይዜድ ኦንላይን ነው። በዛሬው ቪዲዮ ኮምፒውተር የተግባር ልምምድ ለጀማሪዎች ነው ማለት ነው ይዤ የመጣሁት። ወደ ጉዳያችን፣ ቪዲዮ የሚሆነው ለጀማሪዎች ነው። ስለዚህ እኔ የምጠቀመው ዊንዶው 11 ነው ማለት ነው። አንዳንዶቻችሁ ልትጠቀሙበት ትችላላችሁ፣ እንዲሁም ዊንዶው ቴን ላይ ያላችሁም በተመሳሳይ ያው ብዙም የተለያየ ስላልሆነ እናንተም መከታተል ትችላላችሁ ማለት ነው። ያው እንደነገርኳችሁ ቪዲዮ ለጀማሪዎች ነው የሚሆነው ማለት ነው፣ ወይም ኮምፒውተር ጀማሪ ለሆኑ ሰዎች ነው የሚሆነው። ስለዚህ ከራይት ክሊክ ጀምረን ዲስክቶፓችን ላይ ከገብተን ማለት ነው ራይት ክሊክ ጀምረን ነው የምናየው ማለት ነው። ራይት ክሊክ ስናደርግ እንግዲህ የሚመጡልን ይኖራሉ ማለት ነው። ቪው የሚላለ ማለት ነው። ቪው ላይ እንግዲህ ላርጅ አይከን፣ ሚዲየም አይከን፣ ስሞል አይከን የምንቀያየርበት እንዲሁም አውቶ አሬንጅ አይከን የምናደርግበት የዲስክቶፓችን አይከኖች በአውቶማቲካሊ አሬንጅ እንዲሆኑ የምንቀይርበት እንዲሁም አላይን አይከን ቱ ግሪድ ነው። የዲስክቶፓችን ላይ አይከኖችን ልክ ስናንሸራትት ወይም ወደ እነሱ ስናስጠጋ አይከናችን ላይ የክብ ምልክት እንዲያደርግልን የምናደርግበት እንዲሁም ሌላው ሾው ዲስክቶፕ አይከን አይከናችንን ሾው እንዲሆኑ እና እንዳይሆኑ ሙሉ ለሙሉ ከዲስክቶፕ እንዲጠፉ እና እንዳይጠፉ የምናደርግበት ሴቲንግ ነው ማለት ነው። እዚህ ቪው ላይ ራይት ክሊክ ቪው ላይ ማለት ነው። ሌላኛው ሶርት ባይ ላይ ነው። ሶርት ባይ እንግዲህ የዲስክቶፕ አይከናችንን ሶርት የምናደርግበት ነው ማለት ነው። እንግዲህ ሶርት የምናደርገው በኔም ሊሆን ይችላል፣ በሳይዝ ሊሆን ይችላል፣ በአይተም ታይፕ ሊሆን ይችላል፣ እንዲሁም በዴት ሊሆን ይችላል። ሌላኛው ዜው ጋር የተለያዩ ሴቲንጎች አሉ ማለት ነው። ራይት ክሊክ አድርገን የግራፊክስ ፕሮፐርቲ እንዲሁም ዲስፕላይ ሴቲንግ እና ፐርሰናላይዝ ጋር የምንሰራቸው ማለት ነው። በአጠቃላይ እነዚህን ሴቲንጎች ኮንፊገር እናደርጋለን ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁን ሁኑ እንላለን ማለት ነው። መልካም ቆይታ። ከራይት ክሊክ ነው የምንጀምረው ማለት ነው። ስለዚህ አጠቃላይ ያሉትን ከዚህ ጀምረን እስከ መጨረሻው ድረስ ለማየት እንሞክራለን ማለት ነው። የመጀመሪያው ቪው ነው። ቪው ላይ እንግዲህ አይከኖችን ላርጅ ማድረግ አለ ማለት ነው። እንደምታዩት አይከኖች ትልልቅ ሆነዋል ማለት ነው። ስለዚህ በዚህ መንገድ በምንፈልገው መንገድ መቀየር እንችላለን ማለት ነው። ከፈለግን ሚዲየም አሁንም ቪው ላይ እንዲሁም ስሞል ማድረግ እንችላለን ማለት ነው። እንደምታዩት በዚህ መንገድ ማለት ነው። ስለዚህ የሚመቸንን እኛ
መቀየር እንችላለን ማለት ነው። እዚህ ጋር አውቶ አሬንጅ አይከን የሚለው አይከናችንን ዲስክቶፕ አይከናችንን በራሱ አሬንጅ እንዲያደርገው ወይም ቦታ እየሰጠ እንዲሄድልን እንዲሁ የተዝረከረከ እንዳይሆን የምናደርግበት ነው ማለት ነው። ሌላኛው አውቶ አሬንጅ አይከን የሚለውን ስናጠፋው እንደምታዩት መነጣጠል ይችላል ማለት ነው። አይከኖች ሌላም ፎልደር እንዲሁም ፋይሎችን ዲስክቶፕ ላይ በምናደርግበት ጊዜ እየተነጣጠለ በየቦታው ሲሆን አመቻ አይሆንም ማለት ነው። ስለዚህ በየቦታው ደግሞ ማድረግም ከፈለግ እንደ ፍላጎታችን ነው። ይሄኛውን አንቲክ በማድረግ ወይም የራይት ምልክቷን በማጥፋት መቀየር እንችላለን ማለት ነው። ይሄ ነው እዚህ ጋር ያለው ነገር። ስለዚህ እንደምታዩት አይከኖች በዚህ መንገድ ይቀመጣሉ ማለት ነው። ሌላኛው እዚህ ጋር አላይን አይከን ቱ ግሪድ የሚል ነው። አይከኖች ላይ ምን አድርግ ነው ከላዩ ላይ የክብ ምልክት እንዲያደርግ ነው። ሌላኛው ሻው ዲስክቶፕ አይከን እና አን ሻው ስናደርገው እዚህ ጋር ስናጠፋው ማለት ነው ይጠፋል። አሁንም ደግሞ ቲክ ስናደርገው አይከኖች እንደምታያቸው ይመጣሉ ማለት ነው። ስለዚህ በዚህ መንገድ ማጥፋት ወይም ሻው ዱም አን ሻው እንዲሆን ማድረግ እንችላለን ማለት ነው። ሌላኛው ሶርት ባይ የሚለው በስም በሳይዝ በአይተም ታይፕ እንዲሁም ዴት ሞዲፋይድ የሚላለ ማለት ነው። ስለዚህ የዲስክቶፕ አይከኖችን በምንፈልገው መንገድ ሶርት ማድረግ እንችላለን ማለት ነው። ለምሳሌ በሳይዝ ስንለው እንደምታዩት በሳይዝ አስቀምጦታል ማለት ነው። በአይተም ታይፕ ስንለው እንደዚህ፣ እንዲሁም ዴት ሞዲፋይድ በምንልበት ሰዓት እንዲሁ ያስቀምጥልናል ማለት ነው። ሌላኛው ሪፍሬሽ ነው። ሪፍሬሽ የሚለው ኮምፒውተራችን ለአዲስ ስራ ዝግጁ እንዲሆን የምናደርግበት መንገድ ነው ማለት ነው። የተለያዩ ፕሮግራሞችን ከፍተን ስንሰራ ቆይተን እንዲሁም እነዚያን ሶፍትዌሮች ወይም አፕሊኬሽን በመዝጋት ሪፍሬሽ በምናደርግበት ጊዜ ወደ ለአዲስ ስራ ዝግጁ እንዲሆን የምናደርግበት ነው ማለት ነው ሪፍሬሽ የሚለው። ሌላኛው አንዱ ሞቭ የሚለው ከዲስክቶፓችን ላይ ያጠፋ ነው ወይም ሞቭ ያደረግነው ፋይል ካለ እሱን ለመመለስ የምንጠቀምበት ነው ማለት ነው። አንዱ ሞቭ የሚለው ሌላኛው እዚህ ጋር ኒው የሚል አለ። ኒው ጋር እንግዲህ ብዙ ጊዜ ፎልደር ነው የምንፈጥርበት በዚህ በኒው ማለት ነው። ራይት ክሊክ ብለን ኒው፣ ከዚያ ፎልደር፣ ለምሳሌ አንድ ፎልደር ልፍጠር፣ ዜድ ኦንላይን የሚል ፎልደር ልፍጠር ማለት ነው። ስለዚህ ፎልደር ዲስክቶፕ ላይ መፍጠር ቻልን ማለት ነው። አሁንም ኒው ጋር እንሄድና ሌሎችም ሾርት ከት ሊሆን ይችላል። ሾርት ከት ደግሞ እንዲሁ የፈለግነውን ፋይል የተለያዩ ሀርድ ዲስክ ላይ ያሉ ፋይሎችን እንዲሁም የተለያዩ ቦታ ላይ ያለን ፋይል ሾርትከት አድርገን ዲስክቶፕ ላይ አምጥተን በቀላሉ ከዲስክቶፕ ለመክፈት ወይም መረጃውን ለማግኘት ይጠቅመን ነው ማለት ነው። ስለዚህ አሁን ፒክቸር የሚለው ሾርትከት እንዲሆን እየፈለግ ይህን እናስገባው። ስለዚህ አሁን ፒክቸር በቀጥታ ሾርትከት አድርጌዋለሁ ማለት ነው። ከዲስክቶፕ ፋይሉን መክፈት እችላለሁ በቀላሉ ማለት ነው። ሌላኛው እነዚህን አፕሊኬሽን ሶፍትዌሮችን መክፈት እንችላለን ማለት ነው። በዚህ በራይት ክሊክ ኒው በሚል ማለት ነው። እንደምታያቸው ብዙ ናቸው። ኦፊስ አሉ፣ ኤክሴል፣ እንዲሁም አክሰስ ሌሎችም ይኖራሉ ማለት ነው። ስለዚህ በዚህ መንገድ መክፈት እንችላለን ማለት ነው። ኒው ጋር በዚህ መንገድ ማስተካከል ወይም መስራት የምንችል ማለት ነው። ሌላኛው ዲስፕላይ ሴቲንግ ነው። ዲስፕላይ ሴቲንግ ጋር እንግዲህ እንደምታዩት ብዙ ሴቲንጎች ነው ያሉ። የመጀመሪያው እንግዲህ የከፈትኩት ዲስፕላይ ነው። እዚህ ጋር ናይት ላይት የሚል አለ። ያው ላይቱን ወደ እንግዲህ ምሽት ላይ ስንጠቀም የምንጠቀመው ላይት ነው። ይሄ ያው እንደ ፍላጎታችን ነው፣ ወይ ብራይትነሱ እንዳይጎዳን ወይም በተሻለ ብራይትነስ መጠቀም ስንፈልግ በዚህ መንገድ ማስተካከል እንችላለን ማለት ነው። እዚህ ጋር ተርን ኦፍ ነው የሚለው፣ ተርን ኦን እናደርገዋለን። ተርን ኦን ካደረግን በኋላ የራሳችን አሬንጅመንት እንሰራለን ማለት ነው። ያው እንትኑ ይቀየራል ማለት የናይት ላይት ወይም የደብዘዝ ያለ ላይት ነው የሚያሳይ። ሌላኛው እዚህ ጋር ካለር ፕሮፋይል የሚል አለ። ባይ ዲፎልት ያስቀመጠው አለ የሞኒተሩ ማለት ነው። ስለዚህ በዚያ መንገድ ነው። እዚህ ጋር ባይ ዲፎልት የተቀመጣለ ሌላ የዲስፕላይ እንትን ስለሌለው ኮምፒውተሩ በዚህ መንገድ የተቀመጠ ማለት ነው።
የሚለው ስኬል ኤንድ ላይአውት የሚል ያለው ማለት ነው። እዚህ ጋ ዲስፕላይ ካስተም ስኬሊንግ የሚል አለ። ባይ ዲፎልት እስከ የተቀመጡትን ብቻ ነው ማለት መጠቀም የምችለው፣ ምክንያቱም እዚያ ከላይ እንደምታዩት የተጻፈ ጽሁፍ አለ። እሱን ማንበብ ትችላላችሁ ማለት ነው። ብዙ ጊዜ አይመከርም ወይም መጠቀም ካስተም አድርገን ሴቲንጉን መጠቀም የለብንም ነው የሚለው። ለተለያዩ ሞኒተራችን ጥሩ አይደለም ማለት ነው። ስለዚህ የተቀመጠውን ባይ ዲፎልት ያሉትን መጠቀም እንችላለን ማለት ነው። ሌላኛው እዚጋ ቴክስት ሳይዝ ነው። ቴክስት ሳይዝ እንደምታዩት መቀነስ እንችላለን። እዚጋ እንደምታዩት አሁን እየጨመርኩት ነው ማለት ነው። በምንፈልገው ሳይዝ ማድረግ እንችላለን ማለት ነው። ስለዚህ ይህን ከመረጥን በኋላ መጨረሻ ላይ አፕላይ አድርገን እንወጣለን ማለት ነው፣ የምንፈልገውን ሳይዝ። ሌላኛው እዚህ ጋር ሪሌትድ ነው፣ ከዚህ በፊት ያየነው ነው። ዲስፕላይ ሴቲንግ የሚል ነው ማለት ነው። እዚህ ጋር ዲስፕላይ ኦሪንቴሽን የሚል አለ። ይቅርታ፣ ሪዞሉሽን ነው። ሪዞሉሽን እንደምታዩት ሪኮማንድድ ያደረገችዋል። እንደ ሞኒተራችን ሊለያይ ይችላል፣ ግን እዚህ ጋር እንደምታዩት 1920 በ1080 ነው የሚለው ማለት ነው። ስለዚህ በዚህ መንገድ ሬዞሉሽናችን ማስተካከል። አሁን እንደምታዩት ሬዞሉሽኑን ስቀይረው በዚህ መንገድ ያሳየኛል ማለት ነው። ስለዚህ በጣም አሳጠረብኝ፣ ስለዚህ አልፈልገውም ማለት ነው። ስለዚህ በሚመቸና እንደየ ሞኒተራችን ደግሞ የተለያየ የሬዞሉሽን ስኬል ሊኖረው ይችላል ማለት ነው። ስለዚህ እንደዚህ ብዬ ቀያየር በምንፈልገው ሬዞሉሽን ማስቀመጥ ወይም እንዲሆን ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ ነው የምንቀይረውን። ያው መቀየር ስላልፈለግኩ ባይ ዲፎልት ሪኮማንድድ ያደረገኝን ወይም ያስቀመጠው 1920 በ1080 ይሄን አስቀምጣለሁ ማለት ነው። እዚጋ ዲስፕሌይ ኦሪንቴሽን የሚለው ጋር እንግዲህ የሞኒተራችን ያው ባይ ዲፎልት ላንድስኬፕ ነው የሚሆን ማለት ነው። ፖርትሬት ስንለው እንደዚህ እንትኑ ይገለበጣል። የዲስፕላይ እንትኑ በአቋም ይሆንና እንደዚህ ይገለበጣል ማለት ነው። ስለዚህ ብዙ ጊዜ ላንድስኬፕ ላይ ነው የምንጠቀም፣ ወይም ሞኒተሩንም አዙረን ቁም ለቁም አድርገን መጠቀም ከፈለግን ፖርትሬት ብለን ልንጠቀሙ እንችላለን ማለት ነው። ግን ብዙ ጊዜ ላንድስኬፕ ነው የሞኒተር የዲስፕላይ ኦሪንቴሽን ማለት ነው። ሌላኛው እዚጋ መልቲፕል ዲስፕላይ የሚላለ ብዙ ጊዜ የተለያዩ እንትኖች የምንጠቀም ከሆነ ሌላ ዲስፕላይ ማድረጊያ ሞኒተር ወይም ስክሪን ካለን በዚህ መንገድ ኮኔክት አድርገን ልንጠቀም እንችላለን ማለት ነው። ሌላም ድራይቨር ሊያስፈልገን ይችላል ማለት ነው። ይሄ ነው። ሌላኛው ዲስፕላይ ኢንፎርሜሽን የሚል ነው። የኮምፒውተራችን ወይም የላፕቶፕ ሊሆን ይችላል። ይሄ ዲስፕላይ ኢንፎርሜሽን ማየት እንችላለን ማለት ነው። እያንዳንዱን እዚጋ እንደምታየት ነው ማለት ነው። እኔ በዚህ መንገድ ማየት እንችላለን ማለት ነው። ሌላኛው እዚጋ እንግዲህ ያው ሀልፕ ነው የሚለው ስለ ሞኒተር የተለያዩ እንትኖችን እገዛ ከፈለግን በዚህ መንገድ ወደ ኢንተርኔት የሚወስደን ማለት ነው። በዚህ መንገድ ማየትና ቸክ ማድረግ እንችላለን ማለት ነው። ይህን ይመስላል ማለት ነው። ሌላው እንግዲህ እዚህ ፐርሰናላይዝ ጋር ክሊክ በማድረግ ማለት ነው። ስለዚህ እዚህ ጋር እንግዲህ በጣም ብዙ ሴቲንጎች አሉ ማለት ነው። ብዙ ጊዜ የምንጠቀምባቸው አንደኛ የመጀመሪያው ባክግራውንድ ነው። ባክግራውንድ እንደምታዩት እዚህ ጋር ብዙ የምንመርጣቸውን ባክግራውንድ ያስቀምጠውልናል ማለት ነው። እዚህ ጋር የኮምፒውተራችን ወይም የላፕቶፓችን ባይ ዲፎልት የተቀመጡ ይኖራሉ ማለት ነው። ከነሱ ይቅርታ የምንፈልገውን ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ስክሪን ሙሉ ለሙሉ ቀይረውልኛል ማለት ነው። አሁን ሌሎችንም በዲፎልት የተቀመጡ በኮምፒውተሩ መቀየር እችላለሁ ማለት ነው። እንደምታዩቸው እነዚህ ናቸው ማለት ነው። ይህ የምጠቀምበት ያው ዊንዶው 11 ስለሆነ የእሱ ነው ማለት ነው። ያው ብዙዎቻችሁ ልታውቁት ትችላላችሁ። ይህንን ኦፕሬቲንግ ሲስተም በቅርብ ጊዜ የመጣ ነው። ያው ብዙዎቻችሁ እየተጠቀማችሁበት ነው ብዬ አስባለሁ። ስለዚህ በዚህ መንገድ እንቀይራለን ማለት ነው። ሌላኛው ሶሊድ ከለር እንደምታያቸው ብዙ ጊዜ አንጠቀምበትም፣ ግን ደግሞ መጠቀም የሚፈልግ ወይም ማድረግ የሚፈልግ ካለ እንዲሁ ለማወቅ ያህል ነው እንጂ ብዙ ጊዜ አንጠቀምበትም። ሌላኛው ስላይድ ሾው የሚለው ፒክቸራችን ያለን ፎቶ ኮምፒውተራችን ላይ ያለን ፎቶ በተለያየ
ደቂቃ እየቀያየረ እንድንጠቀምበት የምንቀይረው ነው ማለት ነው። አሁን ፒክቸር ላይ ገብቼ ፎቶ ያስቀመጥኩበትን ፎልደር ነው ማለት ነው መርጬ የማስገባው። ስለዚህ እዚህ ጋር እኔ አሁን ያስቀመጥኩት ፎቶ አለ ብዬ ካሰብኩ ያንን መጀመሪያ አስቀምጣለሁ ማለት ነው ኢሜጁን። ከዚያ በኋላ እንደምታዩት አሁን ቴክኖሎጂ የሚል ፎልደር ቢሆን እሱን ፎልደር አስገባዋለሁ ማለት ነው። በመረጥ ነው ደቂቃ አሁን ባይ ዲፎልት 30 ሚኒት ይላል ማለት ነው። ምኑ የሚቀይርበት ማለት ነው ባክግራውንድ ወይም ያስቀመጥነው ፕሮፋይል ፒክቸር ወይም ስላይድ ሾው ማለት ነው። ይሄኛው ዊንዶው ስፖት ላይት የሚለው አሁንም በራሱ ጊዜ ያስቀመጠው ነው ማለት ነው። ባይ ዲፎልት ኮምፒውተራችን ወይም ዊንዶው ያስቀመጠውን በዚህ መንገድ እየቀየርን መጠቀም እንችላለን ማለት ነው። ሌላኛው እዚህ ጋር እንግዲህ የተለያዩ ታም ይላቸዋል ማለት ነው። እዚህ ጋር የምንቀያየርበት ነው እንደምታዩት ማለት ነው። እየቀያየራችሁ መሞከር ትችላላችሁ ማለት ነው። እዚህ ጋር ብዙ ናቸው። ዳርክ የሚላለ ናይት ኬይ ምናምን እንደዚህ ብዙዎች ናቸው። ስለዚህ እነዚህን እየቀያየር በሚመቸን መንገድ መጠቀም እንችላለን ማለት ነው። ሌላኛው እዚህ ጋር ከባክግራውንድ ቀጥሎ ያለው ያው ይህን ከዚህ በፊት አይተናል ማለት ነው። ስለዚህ ባክግራውንዱ ወደ ነበረበት ቀደሙ ላይ ላድርገው። ስለዚህ ፒክቸር አድርጓለሁ ማለት ነው። ባይ ዲፎልት ዲስክቶፓችን ላይ ያለውን ይሄ እንግዲህ እዚህ ጋር ይህንን ማጥፋት አለብኝ ማለት ነው። እንደምታዩት ባክግራውንዱ ከጫፍና ጫፍ ላይ ክፍተት ያለው ነገር ነው። ስለዚህ ሙሉ እንዲሆን አድርጌ መጠቀም ያለብኝ ማለት ነው። ምክንያቱም ውበቱን ያጠፋዋል። ያው መቼም ስንጠቀምበት ኮምፒውተራችን የተሻለ እንትን ቢኖረው ደስ የሚል ባክግራውንድ ቢኖረው ደስ ይላል ማለት ነው። ስለዚህ በዚህ መንገድ እየቀያየርን የራሳችንን በምንፈልገው መንገድ ባክግራውንዳችን መቀየር እንችላለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ብዙ ሴቲንጎች ነው ያሉ። ስለዚህ እያንዳንዱን ቸክ እያደረግ መቀያየር እንችላለን ማለት ነው። ብዙ ያው ልምምድ ማድረግ ነው ማለት ነው። እያንዳንዱን ለውጥ ደግሞ ፕራክቲስ እያደረግን ስንሰራው ወይም ገብተን እየሰራን ስናየው ነው ማለት ነው ሊገባን የሚችለው። ስለዚህ በዚህ መንገድ መቀየር እንችላለን ማለት ነው። ሌላኛው አሁን ፐርሰና ላይ እዚጋ ገብተን የምናገኘው ሴቲንግ አለ፣ ከለር ነው። ከለር እንደምታዩት እንግዲህ እዚጋ እንደምታያቸው ብዙ ከለሮች አሉ። ስለ ከታች ያሉት መምረጥ እንችላለን። ሌላኛው እዚጋ ካስተማይዝ ሞድ የሚላለ እዚጋ ላይት በምናደርግበት ጊዜ እንደምታዩት የእንትናችን ከለር ሙሉ ለሙሉ ተቀይረዋል ማለት ነው፣ ከብላክ ወደ ነጭ ማለት ነው። ስለዚህ ይሁን እንደምታዩት ስታርት በተኑ ጋር ምንድነው የምታዩት ዋይት ነው ከለሩ ማለት ነው። ስለዚህ ይህን የምንፈልገው ከሆነ ይህን ማድረግ እንችላለን ማለት ነው። እንዲሁም ብዙ ጊዜ ለአይናችንም እና ለተለያዩ ደግሞ እንደ ፍላጎታችን ቢለያይም ዳርክ ማድረግ ከፈለግን ወይም በጥቁር እንዲቀመጥ ከፈለግን ደግሞ እዚህ ጋር ዳርክ የሚላለ ዳርክ የሚለውን በመምረጥ ልክ እንደምታዩት አሁን ቀየረው ማለት ነው። ስለዚህ አሁን የምጠቀምበት ይህንን ከለር ነው ማለት ነው። ብዙ ጊዜ ኮምፒውተር ላይ የምናሳልፍ ሰዎች ያኛውን ላይት የሚለውን ወይም ዋይት የሆነ እንትን መጠቀም ብዙ ጊዜ አይመከርም ማለት ነው። ደግሞ ያን ያለ ኮምፒውተር ላይ የማንቀመጥ ሰዎች ያንን መጠቀም እንችላለን፣ ይሄኛው ከለር ብዙ የማይሰበን ከሆነ ማለት ነው። ስለዚህ በዚህ መንገድ እየቀያየር መጠቀም እንችላለን ማለት ነው። ሌላው ከዚህ ቀጥሎ ያለው እንግዲህ ተም ላይ ነው፣ ተምስ። ስለዚህ እዚህ ጋር እንደምታያቸው አንዳንድ ሴቲንጎች አሉ ማለት ነው። ባክግራውንድ ቅድም ያየነው ነው፣ ስለዚህ አሁን ድጋሚ ነው ማለት ነው። እዚህ ጋር እንግዲህ በዋነኝነት የምንሰራው እዚህ ጋር አይከኖችን ሻው እንዲሆኑና እንዳይሆኑ የምናደርግበት ነው ማለት ነው። እዚህ ጋር አሁን መርጨ ሳጠፋቸው ልክ አይከኖች ይጠፋሉ ማለት ነው። ዲስክቶፕ አይከኖች እዚህ ጋር ይጠፋሉ ማለት ነው። ሌላው አሁንም ደግሞ ስፈልጋቸው ከዚህ ጋር ቲክ በማድረግ አፕ ላይ ኦኬ
እለዋለሁ ማለት ነው። እንደምታዩት አይከኖች መጥተዋል ማለት ነው። ዲስክቶፕ አይከኖች በዚህ መንገድ ሸው ኤንድ አንሸው የምናደርግበት ነው ማለት ነው። ስለዚህ ይሄኛው ድጋሜ ነው፣ ቅድም ያየ ነው ስለሆነ ድጋሜ ማየቱ አያስፈልግም። ሌላው እንግዲህ እዚህ ጋር ሎክ ስክሪን ነው። ሎክ ስክሪን ማለት ኮምፒውተራችን በማንጠቀምበት ጊዜ ወይም ሎክ በምናደርግበት ወይም በምንቆልፍበት ጊዜ የሚታየውን ባክግራውንድ ሊሆን ይችላል፣ የተለያዩ እንትኖች ሊሆን ይችላል፣ እሱን የምንቀያየርበት ነው ማለት ነው። እዚጋ እንደምታዩት እንግዲህ ሎክ ስክሪን ስታተስ ነው የሚለው። ስለዚህ ካላንደር እንድ ሜል ሌሎችም አማራጮች አሉ። እነዚህ እንግዲህ ምን እንዲያስቀምጥልን ነው ማለት ካላንደር እና ሰዓት እንዲያስቀምጥልን ከፈለግን ካላንደር ብለን የምንመርጥበት፣ እንዲሁም ሌሎችን ከሆነ እንትን የምንለው ይህን አሁን ለምሳሌ ፒክቸር የምንቀይርበት እዚህ ጋር ሎክ ስናደርግ ፒክቸሩ ምን ፒክቸር ይሁን ብለን የምንቀይርበት ነው ማለት ነው። ከእኛም ከራሳችን ብሮዝ አድርገን መጠቀም እንችላለን። እንዲሁም ካለው ከዲስክቶፕ ባይ ዲፎልት መቀየር እንችላለን ማለት ነው። ሌላኛው ስክሪን አንድ ስሊፕ ነው። በአስር ሰከንድ በአስር ሚኒት ሊሆን ይችላል። እንዲሁም ታች እንደምታዩት እየተጠቀምን እያለ ኮምፒውተራችን ወይም ዲቫይሳችን መጠቀማችን አቁመን ከስንት ደቂቃ በኋላ ስሊፕ ያድርግ የሚለውን የምንመርጥበት ደቂቃ ነው ማለት ነው። ስለዚህ የኛ ፍላጎት ነው 10 ሚኒት ከዚያም በላይ ያለ ማለት ነው። እስከ 3 ሰዓት እንደዚህ መርጠን የምንመርጥበት ሴቲንግ ነው ማለት ነው። ስለዚህ ይህን እያንዳንዱን እየገባን ቸክ ማድረግ እንችላለን ማለት ነው። እዚህ ጋም ሁለተኛው ላይም በተመሳሳይ ደቂቃዎችን መቀየር እንችላለን ማለት ነው። ይህንም እያንዳንዱን እየገባን ቸክ ማድረግ ነው ማለት ነው። ስለዚህ የነበረውን 30 ሚኒት ላድርገው ማለት ነው። ሌላኛው እዚህ ጋር እኛው ታች ኪቦርድ ነው። ኪቦርድ ላይ እንግዲህ የተለያዩ አሁንም ዲዛይኖች ናቸው። ስለዚህ እነዚህ የምንፈልገውን ዲዛይን መርጠን እናደርግበት ነው ማለት ነው። እዚጋ እንግዲህ ደስ ያለን ነው የምንመርጥ። ስለዚህ በዚህ መንገድ በዚህ ሴቲንግ አማካኝነት ማስተካከል እንችላለን ማለት ነው የኪቦርዳችንን ዲዛይን። ስለዚህ እኔ ያለው ነገር እዚህ ጋር እንደምታይ ኬይ ባክግራውንድ ኦን ይውላል። ኬይ ቴክስት ሳይዝ ስሞል፣ ላርጅ፣ ሚዲየም የምናደርግበትን ሴቲንግ እዚህ ጋር መቀየር እንችላለን ማለት ነው። ሌላኛው ስታርት ጋር ስታርት ላይ እንግዲህ ሸው ሪሴንትሊ አድ አፕስ የሚላለ እንግዲህ የቆዩ አፖችን እንዲያሳየን ስንፈልግ እዚች ጋር ኦን የምትለዋን የምናበራበት ነው ማለት ነው። አሁንም እንዳያሳየን ስንፈልግ ደግሞ እንግዲህ እዚህ ጋር ያለችዋን ኦን የምትለዋን ኦፍ የምናደርግበት ነው ማለት ነው። ይሄ እንግዲህ የእያንዳንዳችን የምንፈልገው ነገር ሊኖር ይችላል ማለት ነው። እኔ የምንፈልገው ለምሳሌ እናንተ ላትፈልጉት ወይም ኦን ላታደርጉት ትችላላችሁ፣ ወይም ሸው እንዲሆን ላትፈልጉት ትችላላችሁ ማለት ነው። የእያንዳንዳችን ፍላጎቱን በዚያ ልክ ስለሚሆን ማለት ነው። ግን የት ጋር ገብተን ማምጣት ወይም ሴቲንጎችን ማየት እንዳለብን ለማሳየት ያህል ነው። ያው የተሻለ ግንዛቤ ኖሮኝ አይደለም፣ ግን ያለውን ነገር አብረን ለማየት ያህል ነው። ያው ምንም ጀማሪ ስለሆንኩ ማለት ነው። ስለዚህ በዚህ መንገድ ነው እንደምታዩት። አሁን የስታርት በተኑ ላይ እንግዲህ ያሉ አፖች አሉ ማለት ነው። ሪኮማንደድ ብሎ የሚያስቀምጥልን ሌሎችም እንደዚህ እንግዲህ እያንዳንዱን ዲዛይን እና እንትን የምንቀይረው ያው እንዳልኳችሁ እኛንን ማለት ነው። ሌላኛው ፎልደር አለ። ፎልደሮች ጋር ስታርት በተኑ ጋር እንዲቀመጥልንና እንዳይቀመጥልን የምንፈልገው ነው ማለት ነው። አሁን እኔ ሙሉ ለሙሉ ኦፍን ያደረግኳቸው ማለት ነው። እናንተ ደግሞ ይሄ እነዚህ የተዘረዘሩ ሴቲንግ፣ ፋይል፣ ኤክስፕሎረር፣ ዶክመንት፣ ዳውንሎድ፣ ሙዚክ፣ ፒክቸር ሙሉ አሉ ማለት ነው። እነዚህን ስታርት በተኑ ላይ እንዲመቱ ከፈለግ በዚህ መንገድ እንቀይረዋለን፣ ኦን እናደርገዋለን ማለት ነው። ኦን ስናደርጋቸው ይመጣሉ ማለት ነው። በዚህ መንገድ ሴቲንጋችንን ማስተካከል
እንችላለን ማለት ነው። ይህ ነው። ስለዚህ ካልፈለግናቸው ደግሞ እነዚህ እንዳይመጡ ካልፈለግን አሁንም እነዚህ ሴቲንጎች ኦፍ ማድረግ እንችላለን ማለት ነው ሁሉንም። ስለዚህ እያንዳንዱን እንደዚህ በማድረግ የሚመጣውን ለውጥ ማየት ነው ማለት ነው። እዚህ ጋር ስታርት ጋር ያሉ እነዚህ ናቸው ማለት ነው። ሌላኛው ታስክ ባር ነው። ታስክ ባር ላይ እንግዲህ እንደምታዩት ታስክ ባር ማለት ታችኛው የመጨረሻ እንትን ላይ እንደምታዩት ከስታርት ቀጥሎ ወደ ታች ሰርች፣ እንዲሁም የኢሞ ምልክት የምታዩት አሉ። ሌሎችም አፕሊኬሽን ሶፍትዌሮች እንደምታያቸው የተደረደሩበት ማለት ነው ታስክ ባር የምንለው። ስለዚህ አሁን ሰርች ሰርች የሚለው ላይ እንደምታዩት ኦን ሳረገው ሰርች የምትለዋ በተን እዚጋ መጥታለች ማለት ነው። አሁንም ሳጠፋት ከዚህ ጋር ስትጠፋ ትታያለች ማለት ነው። ስለዚህ በዚህ መንገድ እንዲመጣና እንዳይመጣ ማድረግ እንችላለን ማለት ነው። ታስክ ቪው የሚለው አሁንም ታች ታስክ ባር ጋር እንዲመጣ ከፈለግ እንደምታዩት ትመጣለች፣ ትጠፋለች ማለት ነው። እዚጋ እንደምታዩት ማለት ነው። እዚጋ ዲስክቶፕ 1 2 3 የተለያየ 2 3 4 ዲስክቶፖችን ወይም ዊንዶ አዲስ ዊንዶን መክፈት ስንፈልግ በዚህ መንገድ ማለት ነው። ስለዚህ ይቺ ታስክ ቪው የምትለዋ በተለይ ለዚህ ነው የምታገለግለን ማለት ነው። ስለዚህ በዚህ መንገድ ማምጣትና ማጥፋት እንችላለን። ሌላኛው ዊዲጅ የሚላለ እንደምታዩት ታች ላይ ጨመረልኝ ማለት ነው። ይህን ያመጣልኝ ማለት የተለያዩ ማስታወቂያዎች ናቸው ማለት ነው በዚህ የሚመጣበት። እንዲሁም የተለያዩ ካላንደር ሊሆን ይችላል፣ በየቀኑ አዳዲስ ነገሮችን ነው የምታዩበት ማለት ነው። ስለዚህ ይህንን እንዲያመጣልኝ ከፈለግኩ ይሄኛውን ቲክ አድርጋለሁ ማለት ነው። ሌላኛው ቻት የሚል እንደታች እንደምታዩት እንግዲህ አለ ማለት ነው። ታች ኦፍ ሳደርገው ታች ላይ ይጠፋል ማለት ነው። ኦን ሳደርገው ደግሞ ታች ላይ ይመጣል ማለት ነው። ስለዚህ እነዚህን ሴቲንጎች እያንዳንዱን ማየት ትችላላችሁ ማለት ነው። የግድ እያንዳንዱ ሴቲንጎች ብናቃቸው ምንም ችግር የለውም ማለት ነው። ሌላኛው ታስክ ባር ኮርነር አይከን የሚለው ነው እንግዲህ። ፒን ሚኑ የሚል አለ፣ ተች ኪቦርድ አለ እንድ ቨርቹዋል ታች ፓድ የሚላለ ማለት ነው። እነዚህንም እንደምታያቸው ኦንስ አድርገው ታች ሲመጣ ታዩታላችሁ ማለት ነው። አሁንም ኦፍስ አድርገው ይጠፋል ማለት ነው። ስለዚህ አሁንም ሚኑ የሚላቸውን ሲያመጣ ታዩታላችሁ ማለት ነው። ሌላኛው ፎንት ነው። ፎንት ጋር እንግዲህ የምንፈልገውን ፎንት መጨመር እንችላለን ማለት ነው። ከሌሉን ከኢንተርኔት ሊሆን ይችላል፣ ከተለያዩ አፑን ወይም የተለያየ ፎንቶች ይኖራሉ ማለት ነው። የምንፈልገውን ፎንት ወይም እንጠቀምበታለን ብለን ያሰብነው ፎንት ዳውንሎድ ካደረግን በኋላ ወይም እዚህ ላይ ሆነን ከተለያየ ማይክሮሶፍት ስቶር ጋር ዳውንሎድ ማድረግ እንችላለን። እንዲሁም ዳውንሎድ የተደረገውን ደግሞ አምጥተንም ኢንስታል ማድረግ እንችላለን ማለት ነው። ስለዚህ ይህን በምንፈልገው መንገድ ፎንቶችን መጫን እንችላለን ማለት ነው። ከሌሉን ነው አሁን ያሉት በእርግጥ በቂ ናቸው፣ ግን ደግሞ ተጨማሪ ፎንቶችን መጠቀም የምንፈልግ ሰዎች በዚህ መንገድ ፎንት መጨመርና ማስተካከል እንችላለን ማለት ነው። እዚጋ ዲቫይስ ዩሴጅ ነው። ያው ጌም እንዲጠቀም እንዲሁም የተለያዩ ፋሚሊ ክሬቲቪቲ ስኩል ኢንተርቴንመንት ቢዝነስ የሚሉ እንትኖች አሉ ማለት ነው። እዚያ እንግዲህ ይሄኛው ዲቫይስ እንግዲህ ከሌላ ዲቫይስ ጋር ኮኔክት አድርገን እነዚህን ነገሮች እንድንጠቀምና እንዳንጠቀም እናደርግባቸው ናቸው ማለት ነው። እነዚህንም ማስተካከል እንችላለን። ሌላው እንግዲህ እነዚህን ይመስላሉ ማለት ነው በአጠቃላይ እዚህ ጋር ያሉ። ሌላኛው እዚህ ጋር እንግዲህ ኮንትሮል ፓናል ጋር ብዙ ሴቲንጎች አሉ እንደሚታወቀው። እነዚህንም ሴቲንጎች እያንዳንዱን እዚህ ጋር ማየት እንችላለን ማለት ነው። እንደምታዩት ካታጎሪ የሚለውን እንግዲህ በስሞልስ አድርገው እያንዳንዱ ተዘርዝረው ይመጣሉ ማለት ነው። ይህን ያለው ሴቲንግ እያንዳንዱን ማየት ትችላላችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ።
እያንዳንዱን ሴቲንግ በዚህ መንገድ ማየት ትችላላችሁ ማለት ነው። ኮንትሮል ፓናል ጋር በመግባት ሁሉንም እያንዳንዱን ቼክ በማድረግ ማየት ትችላላችሁ ማለት ነው። ሌላው እንግዲህ ፕሪንተር እንዴት እናስተዋውቃለን ነው። መጀመሪያ ኮንትሮል ፓናል ጋር እንሄዳለን። እሱ ጋር ከሄድን በኋላ ምንድን ነው የምናደርገው? እዚህ ጋር የተለያዩ እንትኖችን መቀየር እንችላለን ማለት ነው። ቪው ባይ እዚህ ጋር እንግዲህ ሃርድዌር ኤንድ ሳውንድ የሚለው ጋር አድ ፕሪንተር የሚል ይመጣልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት አድ የምትለዋንም አሁን በድጋሚ እንመርጣለን። ስለዚህ አሁን ቹዝ ኤ ዲቫይስ ኦር ፕሪንተር ቱ አድ ዚስ ፒሲ ይላል ማለት ነው። እዚህ ጋር እንግዲህ በኔትወርክ የተያያዘ ከሆነ ኮምፒውተራችን ወይም ፒሲያችን በቀጥታ ባይ ዲፎልት ይመርጥልናል ማለት ነው። ካልመረጠ ደግሞ በሎካል የምናስተዋውቅ ከሆነም እንዲሁ አድ ፕሪንተር ዩዚንግ እንደምታዩት አን አይፒ አድሬስ ኦር ሆስትን የሚል አለ። ሌሎቹም አማራጮች አሉ ማለት ነው። ስለዚህ እኛ የምንመርጠው ከነዚህ መካከል የትኛውን ነው ማለት ነው። እንግዲህ በአይፒ እና በሆስትኔም ሰርች ማድረግ ወይም ማስተዋወቅ ከፈለግ ወይም በኔትወርክ አድ አድርገን ከሆነ ማለት ነው ፕሪንተራችን የመጀመሪያውን እንመርጣለን። የሁለተኛው በብሉቱዝ ዋየርለስ ወይም በኔትወርክ ዲስከቨሬብል ፕሪንተር የሚላለ በእሱን ማስተዋወቅ ከፈለግን የሁለተኛውን እንመርጣለን ማለት ነው። ስለዚህ እሱን እናደርጋለን ማለት ነው። የመጀመሪያውን ስንሞክር እንግዲህ በታይፕ በአይፒ አድሬስ ኦር ሆስትኔም በምናደርግበት ጊዜ እንግዲህ እነዚህ አማራጮችን ያመጣልናል ማለት ነው። ስለዚህ ብዙ ጊዜ አውቶ ዲቴክት የሚለውን ብንመርጥ የተሻለ ነው ማለት ነው። አሁን በኔትወርክ የተገናኘ ፕሪንተር ካለን ማለት ነው አውቶማቲካሊ ዲቴክት ያደርግልናል ማለት ነው። ነገር ግን በሎካል ማስተዋወቅ ከፈለግን አድ ሎካል ፕሪንተር ብዙ ጊዜ ይህንን ነው ይህን አማራጭ ነው የምንጠቀም ማለት ነው። ስለዚህ እዚህ ጋር ዩኤስቢ የሚል እናገኛለን ማለት ነው። የሌላ ፕሪንተር እንትን ነው የሚያመጣልን። ስለዚህ አዲስ ዩኤስቢ ፖርት ደግሞ መፍጠር ስንፈልግ እዚህ ጋር መተን ዩኤስቢ ካልን በኋላ መምረጥ እንችላለን ማለት። ስለዚህ እዚህ ጋር ሚኒፋክቸር ያመጣልናል ማለት ነው። እዚህ ጋር የምትጠቀሙበትን የፕሪንተር ማኒፋክቸር ትመርጣላችሁ ማለት ነው። ብዙ ጊዜ ኤችፒ ነው የምንጠቀም። ስለዚህ ከዚህ ጋር እንግዲህ ፕሪንተራችንን ሞዴል እንፈልጋለን ማለት ነው። እዚህ ጋር እንግዲህ ባይ ዲፎልት ወይም በሎካል ፕሪንተር ጋር ካለ ማለት ነው ከዚህ ጋር ኢንስታል ማድረግ እንችላለን ማለት ነው። እንዲሁም የራሱን ሶፍትዌሮች ደግሞ በሲዲ ወይም ከኢንተርኔት ዳውንሎድ አድርገንም ኢንስታል ማድረግ እንችላለን ማለት ነው። በዚህኛውም ብዙ ጊዜ በሎካልም ይገባልናል አንዳንዴ። ስለዚህ በዚህኛውም መርጠን የራሱን የፕሪንተራችን ሞዴል ኢንስታል ማድረግ ወይም ፕሪንተር አድ ማድረግ እንችላለን ማለት ነው። እንግዲህ ግን የተሻለ ብዙ ጊዜ በሲዲ ወይም የራሱ ሶፍትዌር ቢሆን ይመረጣል ማለት ነው። ስለዚህ ይህን ካደረግኩ በኋላ የመጀመሪያውን መርጬ ኔክስት እለዋለሁ ማለት ነው። ስለዚህ ፕሪንተር ኔም ይለኛል ማለት ነው። እንደምታዩት አሁን ፕሪንተር ሸር ወይም ሸር የምታረጉበት እና የማታረጉበት ኦፕሽን ነው። የምለው ድኖት ሸር እለዋለሁ ማለት ነው። እዚጋ ፕሪንት ቴስት ፔጅ የምታረጉበት ነው። ይህን አድርጋችሁ በቀጥታ ፕሪንተር አሁን ጨመርኩ ማለት ነው። ስለዚህ በዚህ መንገድ በቀላሉ ፕሪንተር ማስተዋወቅ ወይም አድ ማድረግ ይቻላል ማለት ነው። ይህን ይመስላል ማለት ነው። ከተመቻችሁ ላይክ፣ ሰብስክራይብ አድርጉ። ይመቻችሁ። ሰላም ነው።